ሰላም ለታላላቅ ተመልካቾች የዛሬው እንደተለመደው በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ለመጀመሪያ ጊዜ በኔ ኩሽና አሳ ነው። በጣም ቀላል የሆነ ፈጣን ጣፋጭ አሳ እንሰራለን። እንዴት ነው በኔ ኩሽና የሚሰራው የሚለው ነገር አብረን ያለን አብራችሁኝ ነው። ዛሬ ለምሰራው የምግብ ስራ የሚያስፈልገኝ ግብአት አጥንት የወጣለት አሳ፣ ጨው፣ ዝኩኒ እና ቁንዶ በርበሬ ናቸው። ለምግብ አባያ ሶስ ሰራለሁ። ለሶስ የሚያስፈልገኝ ግብአት ታሂኒ፣ ሎሚ፣ ነጭ ሽንኩርት፣ ጨው እና ውሃ ናቸው። ስራዬን ስጀምር መጀመሪያ የማደርገው ነገር እንደመሰላችሁ እዚህ ጋር አንድ ዝኩኒ ያለኝ፣ ዝኩኒን እንደዚህ ቆርጣለሁ። ከዛም እኩል በኩል እንደዚህ በመሀል ቆርጣለሁ ማለት ነው። ከዛ በኋላ ፈለጋችሁ እናንተ እንደዚህ በእጃችሁ አድርጋችሁ እንደዚህ ታይቻላለ በእንደዚህ ውፍረት ማለት ትችላላችሁ ማለት ነው። እኔ ግን እንደዚህ መቁረጫ ስላለኝ እንደዚህ አድርጌ በመቁረጫዬ ቆርጠዋለሁ ማለት ነው። በመቀጠል እዚህ ጋር እንደነገርኳችሁ አጥንት የወጣለት አሳ አለኝ። ስለዚህ ምንድን ማድረገው ቆንዶ በርበሬ እንደዚህ አደርጋለሁ። እኔ ነጭ ቆንዶ በርበሬ እንጠቀምኩት፣ እናንተ ጥቁር የምትፈልጉ መጠቀም ትችላላችሁ። ጨው አደርጋለሁ። በጀርባውም እንደዛ አደርጋለሁ። እዚህ ቁንዶ በርበሬን ጨው አደርጋለሁ። ጨረስኩ ማለት ነው። ከዛ መልሰዋለሁ እንደዚህ። በዚህ ጋር ያለው ቆዳው ባለበት ማለት ነው፣ ቆዳው በሌለበት በኩል ማለት ነው። እንደዚህ ያደርግና እዚህ ጋር የቆረጥኩትን የዝኩኒ ማለት ነው እንደዚህ አምጥቼ፣ ቆይ እንደውም ላዙረውና እዚህን ጀምር ማለት ነው። ከዛም እንደምትሰራሽ የምናደርገው ምንም የጨመርኩበት ነገር የለም፣ አስተውሉ። ጨውም የለውም ምንም የለውም። ለምን እንዳልጨመርኩበት በኋላ ነግራችኋለሁ፣ አብረን ምና ይሆናል። ከዛ እንደዚህ አምጥቼ እያንዳንዱን ዝኩኒዎች እንደዚህ አድርጌ መደረድራለሁ ማለት ነው። እንደዚህ አራት አምስት ነው አምጣችሁ እንደዚህ ማስቀመጥ ነው። ያው እኔ እናንተ እንዲታያችሁ ብዬ ነው እያንዳንዱን የማደርገው። ብዙ አድካሚ አይደለም። እዚህ ጋር እንደዚህ አደርጋለሁ ማለት ነው። አሁን እዚህ ጋር እንደዚህ ካስቀመጥኩኝ እንግዲህ ዝኩኒ ሊተርፍ ነው ማለት ነው። ትልቅ ቢሆን ኖሮ አሳ የሚያስቀምጥ ቢሆን ምንም ማለት አይደለም፣ አስቀምጣለሁ ማለት ነው። ማስቀምጥ ከሆነ ግን ግድ አይደለም። በቃ እንደዚህ እያመጣሁኝ ተቸላለ አንዱን በአንዱ ውስጥ እያሰባጠርኩ ማለት ነው አስገባለሁ። ሬስቶራንት ሄደን እንግዲህ ብዙ ሳንቲም ከፍለን የምንመገበው ምግብ እንደዚህ እንደዚህ አይነት ሂደቶች ሲደረግ ነው ማለት ነው። እዛ ምን አደርጋለሁ መሰላችሁ እንደዚህ አድርጌ በተቻለ መጠን እኩል እንዲሆኑ ተቻለ ቆንጆ ነው ማለት ቆንጆ ሆነ ማለት ነው። ስለዚህ ይሄኛውንም እንደዚህ አደርግና ከወዲሁ ስለማይበቃኝ ከዚህ ጭር ያለበት ማለት ነው፣ ጠባብ ስለሆነ ከዛ ልክ እንደዚህ ደርድሬ ስጨርስ ማለት ነው እንደዚህ አይነት ላስቲክ አዘጋጅቻለሁ። ወይም የፈለጋችሁት አይነት ነገር ዚፐርም ሊሆን ይችላል ማዘጋጀት ትችላላችሁ። ስለዚህ ምንድመስላችሁ የማደርገው በዛም ይሆናል ማለት ነው። እንደዚህ ቀስ ብዬ ወስድና እንደዚህ ሆኖ እንግዲህ ብጠብሰው ወይ ብቀቅለው ይበላሻል አይደለም። ስለዚህ እንደዚህ አድርጌ እዚህ ጋር ማለት ይበታተናል ማለት ነው። እንዲይዝልኝ ምን ማድረግ አለብኝ? ግጥም አድርጌ እንደዚህ ግጥም አድርጌ እንደዚህ እንዳይወላፈት አድርጌ እንደዚህ አድርጌ ፍሪጅ አስቀምጠዋለሁ ማለት ነው። እላው ላይ ድምድም ብሎ እንዲቆይልኝ ማለት ነው በኋላ ስፈታው። የሚቀጥለውንም በተመሳሳይ ሁኔታ እንደዚህ ወስድና አስቀምጣል ላስቲክ ላይ ይሻላል። ጨረስ ማለት ነው። ይሄንን ለአንድ ሰዓት ፍሪጃችን ውስጥ እናስቀምጣለን። ከዛ በኋላ ደግሞ እንዴት እንደሚሆን አብረን እናያለን። መሰላችሁ ማድረገውኝ እዚህ ጋር ሳቴን ለኩስና ውሃ ጥዳለሁ ማለት ነው።
ውሃ እንደዚህ የሚያክል ውሃ አድርጋለሁ። ከዛ እዚህ ጋር ማለት ነው እናንተ ኢንስታንት ፖት ካላችሁ በኢንስታንት ፖት ማድረግ ትችላላችሁ። ስቲመር ካላችሁ ብረት ድስት በዛ ማድረግ በፈለጋችሁት ማድረግ ትችላላችሁ። እዚህ ጋር እንደዚህ አይነት ወንፊት አለ። ይሄ በጣም ቀላሉ በቃ ማንም ሰው ሊያገኘው ይችላል ብዬ ያሰብኩት ነው የመጣሁትኝ። በእንደዚህም አይነት ነገር ማድረግ ትችላላችሁ። እንዲህም አይነት ነገር ካላችሁ መጠቀም ትችላላችሁ ማለት ነው። በእንዲህም አይነት ነገር ሀገራችን ኢትዮጵያ ራሱ በወንፊት በሰበዝ በተሰራ ወንፊት ማለት ነው እንዳይቀጠልባችሁ አርጋችሁ ከውስጥ በጣሳው አርጋችሁ ብረድስታችሁ ውስጥ እቃ አስቀምጣችሁ ከዛው ወንፊታችሁን ከዛ ክዳን ብትከድኑ ይብስላችኋል ማለት ነው። ዋናው ቁም ነገሩ ያርጋችሁት አሳ ውሃ እንዳይነካና ከዛ በኋላ ደግሞ እንፋሎቱ ወደ ውጪ ሳይወጣ በእንፋሎቱ እንዲበስል ነው ማለት ነው። ያው የውሃ ዳቦ እንደምንጋገር ማለት ነው እናደርጋው። ምንም የተለየ ነገር የለውም። ስለዚህ እናደርጋለሁ እኔ እዚህ ጋር ይሄንን እከትና ውሃ እንዲፈላልኝ አደርጋለሁ። ልክ እንደዚህ ውሃችን ሲፈላ ቀደም ብዬ አንድ ሰዓት እናቆየው ብዬ ያልኩትኝ አሳችን ከፍሪጅ እናወጣለን ማለት ነው። ይሄ ቀድሜ ያስተካከልነው አይደለም። እኔ አንድ ሰዓት እንዳልቆይ ብዬ ቀደም ብዬ እንግዲህ ፍሪጅ ውስጥ የነበረኝን ያወጣሁትኝ አሁን ያ ከእናንተ ጋር ብሬ ሰራሁትኝ ማለት ፍሪጅ ውስጥ ከትቼዋለሁ። ስለዚህ ምን እንደማደርገው መሰላችሁ? እንደዚህ ቀስ ብለን በእጃችን መክተት እንችላለን። ምንም የሚያስቸግር ነገር የለውም። እንደዚህ ወስደን ቁጭ እናደርጋለን እንዳማረበት። የሚቀጥለውንም በተመሳሳይ ሁኔታ ተቸላለን። ከዛ እንፋሎቱ እንዳይወጣ እንደዚህ ግጥም አድርገን ከድነዋለን ማለት ነው። አሳችን እስከሚደርስልን እንግዲህ ሶሳችን ደግሞ እናዘጋጃለን። እዚህ ጋር ታሂኒ አለኝ። ታሂኒን በመጀመሪያ ጨምራለሁ። በመቀጠል ነጭ ሽንኩርት አለኝ። ነጭ ሽንኩርት ጨምራለሁ እንደዚህ ጨፍልቄ። እኔ ሁለት ነጭ ሽንኩርት ጨምራለሁ። ይሄ የምንሰራው የሶስ አይነት ታራቶር ይባላል። የሜዲትራኒያን ሶስ ነው። ብዙ ሀገራት ይጠቀሙበታል፣ አረብ ሀገራት። ወደዚህም ደግሞ ወደ ኤሮፕ ብትመጡ ወደ ቡልጋሪያ፣ ብዙ ሀገር አርሜኒያ፣ ብዙ ሀገር ይጠቀሙበታል ማለት ነው። ከዛ የማደርገው ነገር ምንድን መሰላችሁ? ሎሚ እዚህ ጋር አለ። አንድ ሎሚ ጨምሬያለሁ። እንደዚህ የሚያክል ጨው ጨምራለሁ። ከዛም ትንሽ ውሃ ጨምርና አማስለዋለሁ። የሚያንሰው ከሆነ ውሃም ሎሚም ጨውም እየቀመስኩኝ ከዛ በኋላ እጨምራለሁ ማለት ነው። ከዛ ተርቶሬን እቀምሳለሁ። ቆንጆ ነው ያለው ሎሚ እና ነጭ ሽንኩርቱ። ነገር ግን ትንሽዬ በውሃ አላለዋለሁ ማለት ነው። ከዛ በኋላ ውሃ ከጨመርኩ ደግሞ ጨው ትንሽ እጨምራለብኝ አለ። ጨው ወይ እንደዚህ እጨምራለሁኝ። ከዛ እንደገና ደንብ አማስላለሁ። ይሄ ለከባብ፣ ለሻወርማ፣ ለምትፈልጉት ነገር በጣም ቆንጆ ሶስ ነው። ለፈላፍል እንደውም ብዙ አረብ ሀገራት ለፈላፍል በጣም በቃ ሁሌ የሚጠቀሙበት ሶስ ይሄ ነው። ፈላፍል ተበልቶ ይሄ ታራቶር የማይገባበት ፈላፍል አይኖርም ማለት ነው። በጣም ይጠቀሙበታል። ታራቶር እንግዲህ በዚህ መልኩ ይታችኋል። እንደዚህ ሲሆን እኔ አበቃለሁ ማለት ነው። ጨረስኩኝ። በጣም ቆንጆ ጣዕም ነው ያለው። በጣም ቀላል ሶስ ነው። ከአሳ ጋር ደግሞ በጣም ነው የሚዋሃደው። ስለዚህ እናንተም ስሩት ብዬላችኋለሁ። አሁን 10 ደቂቃውን ጨርሷል አሳዬ። በስሎልኛል። ስለዚህ የማደርገው ነገር እንደመሰላችሁ ቀስ ብዬ እዚህ ጋር እንደዚህ
እንደማርበት ወስጄ እንዲህ ሳህን ላይ አስቀምጣለሁ ማለት ነው። ሶስ እዚህ ጋር አለ። ከዛም አሁን ደግሞ ሶሳችንን እዚህ ጋር እንግዲህ ተረቶራችንን እንደዚህ እናረግበትና እንቀምሳለን ማለት ነው። ታጫላለን እንደበሰለም ከላይ አያችሁት ዝኩኒ እንዴት እንደሚቆረጥ ካሳው ጋር ማለት ነው። ምንም ያህል አይፈጅም ሁለቱም በጣም ሰዓት የማይፈጁ ነገሮች ስለሆኑ ማለት ነው። በቀላሉ ማብሰል እንቻለን ማለት ነው። በጣም ቆንጆ ነው። ካስታወሳችሁ ዝኩኒው ላይ ጨው አልጨመርኩም ምክንያቱም ተራተሮ ላይ ጨው ስላለው ሎሚ ስላለው ማለት ነው። ዝኩኒውም ላይ ጨው ከጨመርኩኝ አሳውም ላይ ጨው ከጨመርኩኝ በጣም የበዛ ጨው ሊኖር ይችላል ማለት ነው። ምንም ያህል ቆጥበን ብንጨምር ስለዚህ ማመጣጠን መቻል አለብን። በጣም ስስ ስለሆነ ዝኩኒው ጨው ስለሌለው አልበላም ይላል ነገር አይደለም። በተራተሮ ሶስ ወይም በሶሱ ቆንጆ አንጣም አለ ማለት ነው። አሳችን ደግሞ ጨው ብዙ ጊዜ ስለሚፈልግ አሳ ለዛ እንዳያችሁት ቆንጆ በርበሬና ጨው ብቻ ነው ያለው። በጣም ጤናማ ነው። ዘይት የለው ምን የለው አይታችኋል። ሰሊጣችን ውስጥ ብቻ ያለው ወይም ታሂናችን ውስጥ ብቻ ያለው ዘይት ነው ማለት ነው ያለው። እንደዚህ እንግዲህ ብዙ ሳንደክም እንዴ ጣፈጠ ቆንጆ ጤናማ አሳ በቤታችን ሰርተን መመገብ እንችላለን ማለት ነው። ይሄ ታቃላችሁ በሬስቶራንት ደረጃ ብንሄድ ብዙ ሳንቲም ያስከፍለናል ማለት ነው። እኛ ግን ትንሽ ዘዴ በመጠቀም ቤታችን ውስጥ ከቤተሰቦቻችን ጋር ሰብሰብ ብለን እንግዲህ ቆንጆ ምግብ ሰርተን መመገብ እንችላለን ማለት ነው። እኔ የተጠቀምኩት ፐርች የተሰኘ የአሳ ዝርያ ነው። እናንተ የፈለገው አይነት ባጠገባችሁ ሊኖር የምትችለውን ወይም ደግሞ የሚስማማችሁን የምትመርጡትን አይነት የአሳ ዝርያ ማድረግ ትችላላችሁ። ዋናው የሚፈለገው አጥንቱ ይወጣለት ፍሌት ማለት ነው። አጥንት የሌለው ማለት ነው የአሳ ስጋ ነው የሚያስፈልገው። ከዛ በተረፈ ያው እንደው ዝኩኒውን ከተፍ ከተፍ አርጎ ወይም ደግሞ በመቆረጫ ቆራርጦ እንደዚህ መደርደር ነው። እንትኑም ነግሬያችኋለሁ የስቲሙን ጉዳይ ምንም የሚያስቸግር ነገር የለም። በስንደዶም እንኳን ወንፊት ሊሆን ይችላል። ዋናው ቁም ነገሩ ከውስጥ እሳት እንፋሎት የሚያስገባና ከላይ ደግሞ እንፋሎቱ እንዳይወጣ መሸፈን ያለበት ማለት ነው። በጣም ቆንጆ ሶስ ነው። ተራቶር የሚጣፍጥ አይነት ሶስ ነው። ከአሳ ሌላም በሌላ ነገርም ልትመገቡት የምትችሉት ነገር ነው። በጣም ቀላል ነው። እኔ እንግዲህ እንደ ሁሌውም ብላችሁ ስሩ፣ ሞክሩ፣ ብሉ ነው። ለዛሬ የነበረኝ የአሳ ስራ ወይም የምግብ ስራ ይሄን ይመስል ነበረ። አዲስ ናቸው ቻናሌ፣ ቻናሌን ሰብስክራይብ እያደርጋችሁ የቻናሌ ቤተሰብ ሆኖ የደውምቷን መመጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ምግብ ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁሉ። ባይ ባይ።